ለምንድን ነበር የፈለከ? ይሄን ቤት ላድሰው ስለፈለኩ ታድሶ እስከሚያልቅ ድረስ ማረፊያችሁን ፈልጉ ልላችሁ። ምን ማለት ነው ደሙ? ድንገት ተነስተህ ሂዱ ቤት ፈልጉ ላፈርሰው ነው ይባላል እንዴ? ያው ሞት በለኝ። ድንገት ነው ተነስቼ ማድሰው የምሰራው። እንደገና ጎዳና ላይ ልትወጣ ነው ማለት ነው አቡ? አረ የሆነ ነገር አድርግ ግድ የለህም። ተው እንጂ አክቲቪስት ወ ለራስህ ጥቅምን እንታጋፍጠኛለ። ምን አረ እኔማ ያን ያልኳል አሳሰበኝም ውጪ ስለምወጣ። አረ በቅ ከግቢ ውጪ ነው እና ከሀገር ልወጣ እዚሁ ሆኜ መለወጥ ይችላለሁ። እሺ ስለማልፈልግ ነው እንጂ እንደ ሴት እንደ ህስልም ካርሽ ወንድ ልጅ ክብር ሰጠው አይወድም። ዊረድ የኔ ራሴም የለኝም እንኳን ለሱ ልሰጠው። ይኸውልሽ ለምሳሌ እሱ ፊት ኬርለስ ግድየለሽ ሆነሽ መታየት አለብሽ። ሳሚንም እንደዚህ ነው። ለዛ ነው አይፈተሽ ታዲያ።